ሰላም ቤተሰብ እንዴት አላችሁ? በዛሬው ቪዲዮ ደግሞ ካፕከትን በመጠቀም እንዴት አድርገን ባክግራውንድ ከዚህኛው ወደዚህኛው እንዴት አድርገን እንደምንቀይር አብረን የምናይ ይሆናል። እሺ በቅድሚያ ካፕከት ከአፕ ስቶር ማውረድ ይጠበቅብናል። ከካይን ማስተር ጋር ተመሳሳይ ነው፣ ብዙም ልዩነት የለውም። ግን ይሄኛው ትንሽ አፕዴት ሆኖ የመጣ ነው። እንደተለመደው ኒ ፕሮጀክት እንላለን። እዚህ ጋር የምንፈልገውን ፒክቸር የሚሆን ቪዲዮ እንወስዳለን። ለምሳሌ እኔ እነዚህን ወሰርኩኝ፣ አድ እንለዋለን። እንደዚህ ሆኖ ይመጣልናል። ሌላ ተጨማሪ መውሰድ ከፈለግን ተጨማሪ ደግሞ መጨመር ከፈለግን ፎቶ የሚሆን ቪዲዮ እዚህ ፕላስ ምልክቷ ላይ ክሊክ አድርገን እንጨምራለን። ከት ማድረግ ከፈለግን ቪዲዮውን ወይም ፎቶውን ክሊክ እናደርገዋለን። ከዛ በኋላ ስፕሊት መቁረጥ የምንፈልግበት ቦታ ላይ ወስደን ስፕሊት እናደርገዋለን። ከዛ መሃል ለመሃል ከሆነ ለምሳሌ እዚህ ድረስ ከሆነ መቁረጥ የፈለኩት እዚህ ድረስ ከሆነ መቁረጥ የፈለኩት ደግሜ ስፕሊት እለዋለሁ። ለብቻ መቁረጥ የፈለኩትን እንደዚህ ለይቶ ሲያወጣልኝ ዲሌት እለዋለሁ። መሃል ለመሃል ቆርጦ አወጣልኝ ማለት ነው። ትንሽ ከካይን ማስተር ይሄኛው ትንሽ የተሻለ ነው፣ ቀለልም ይላል። ሌላ ኤዲት የምናደርገውን እዚህ ጋር ኤዲት ምትል ምልክታለች፣ እሷ ጋር እንሄዳለን። አኒሜሽን ከሆነ የምንፈልገው እዚህ ጋር መተን አኒሜሽኑን እንመርጣለን። ልክ ቪዲዮ ሲገባና ሲወጣ እንዴት አድርጎ አኒሜት አድርጎ እንደሚወጣ ማለት ነው። ለምሳሌ ጅመርጫለሁ። ስፒዱንም ማፍጠንም ሆነ መቀነስ ከፈለግን እዚህ ጋር መተን እናስተካክለዋለን። ሌላው ደግሞ ሬሾ ነው ዋናው ነገር። ሬሾ እዚህ ጋር እንደምታዩት ለዩቲዩብም ለቲክቶክም ለሾርት ቪዲዮ የተቀመጠ ስታንዳርድ ሬሾ አለ። እሱንም እኛ እንደምንፈልገው አድርገን እንወስዳለን። ቴክስት ማስገባት ከፈለግንም ቴክስት ምትላለች እዚህ ጋር መተን እንመርጣለን። በራሳችን መጻፍ ከፈለግን አድ ቴክስት ብለን እዚህ ጋር የምንፈልገውን ጽሁፍ እናስገባለን። ሌላው ቴክስት ቴምፕሌት ደግሞ ከሆነ ማስገባት የምንፈልገው ቴክስት ቴምፕሌት ምትለዋል እንነካ። እዚህ ጋር ትንሽ ለየት የሚለው ከካይን ማስተር አሪፍ ነገር ይዞ የመጣው ይሄ ነውና ለሶሻል ሚዲያ ፖስት ከሆነ ለምሳሌ የምንፈልገው ላይክ ሼር ምናምን የሚለው ከዚህ ጋር ነው ማለት ነው የምንወስደው። በነገራችን ላይ ቪዲዮ ኤዲቱን ለማድረግ ማለት ግዴታ ለሶሻል ሚዲያ ብቻ አይደለም፣ ለተለያዩ ኢቨንቶች መጠቀም እንችላለን። ለምሳሌ ለግራጁዌሽን፣ ለልደት፣ ለሽምግልና ማለት ላለብን ፕሮግራም ቀለል አድርገን በስልክ የሚሆን በካሜራ ቀርጸን በዚህ ኤዲት ማድረግ እንችላለን። ግዴታ ፕሮፌሽናል ጋር መሄድ ለእያንዳንዱ ነገር አይጠበቅብንም ማለት ነው። አብዛኛው ነገር ከካይን ማስተር ጋር ተመሳሳይ ስለሆነ ነው እየፈጠንኩ ያለሁት። ከዚህ ቀደም የሰራሁት ቪዲዮ አለ ስለ ካይን ማስተር፣ እሱን ካያችሁት ይሄኛው በጣም ቀላል ነው። ሌላው አውዲዮ ማስገባት ከፈለገን እዚህ ጋር አውዲዮ ምልክት አለች። ከዛም ሳውንድ እንደዚህ ያስመርጠናል። የራሱ አውዲዮዎች አሉ። ከፈለግን ከነዚህ ውስጥ መምረጥ እንችላለን። ካልፈለግን ደግሞ ከራሳችን ፋይል ከሆነ ደግሞ እዚህ ጋር እንደምታዩት እዚህ ጋር የፋይል ምልክቷን ስንጫን የራሳችንን ኦዲዮ ማግኘት እንችላለን። ከዛ በኋላ ዲቫይስ እንደዚህ የራሳችንን ኦዲዮ ውስጥ መርጠን እናስገባለን ማለት ነው። እሺ ለምሳሌ ሌላው ራሱን ድምጹ መቀነስ ከሆነ የምንፈልገው እዚህ ጋር ቮሊዩም የሚላለን እንጨምራለን፣ እንቀንሳለን። ሌላው ደግሞ የራሳችንን ድምጽ እየቀዳን ከሆነ ማስገባት የምንፈልገው ሪከርድ የምትላለች እዚህ ጋር እሷን ክሊክ ስናረጋት እንደዚህ ቁጥር ይቆጥርልናል። አሁን ጀምሯል ማለት ነው። ከዚህ በኋላ ድምጻችንን ማስገባት እንችላለን። ከዛም ስንጨርስ ራይት የምትለዋን ምልክት እንነካታለን። ይሄው እዚህ ጋር ድምጼን አስገብቶታል ማለት ነው። ከዚህ በኋላ
አሁን ጀምሯል ማለት ነው። ከዚህ በኋላ ድምጻችንን ማስገባት እንችላለን። ሲምትለዋን ምልክት እንነካ። ያው እንደዚህ አድርጎ አስገብቶ ሁሉ ለመቀየር በቅድሚያ እዚህ ጋር እንመጣና ቴክስት ኢሜጅ ቴክስት ኢሜጅ የምትለዋን ክሊክ እናረጋታለን። እነዚህ እንግዲህ ያስቀድም ያመጣዋቸው ናቸው። እዚህ ጋር እንመጣና የምንፈልገው ምንም አይነት ነገር እዚህ ጋር ብንጽፍለት ያመጣልናል። ብቻ በተቻለ መጠን ግልጽ የሆነ ነገር ብንጽፍ ጥሩ የሆነ እንትን ያመጣልናል ነው። ምንም ነገር እዚህ ጋር ብንጽፍ ባክግራውንድ ያመጣልናል። ለምሳሌ አሁን ሊቪንግ ሩም ባክግራውንድ ብለን እንጽፋለን። ያው እዚህ ጋር ሊቪንግ ሩም ባክግራውንድ ፎር ቪዲዮ ኤዲቲንግ ብዬ ጽፌለታለሁ። ከዛ ጀነሬት የምትለዋን ነው የምንነካት። እንደዚህ አድርጎ 4 የሊቪንግ ሩም ባክግራውንዶችን አምጥቶልኛል። ከዚህ ውስጥ የምንፈልገው መርጠን መውሰድ ነው። እንደዚህ ያደረግን የምንፈልገው ነው። ኦፊስ ባክግራውንድ ከሆነ ኦፊስ ባክግራውንድ በቃ ልንሰራበት ያሰብነውን እየጻፍን። ሌላ ደግሞ ለምሳሌ እስኪ ሜካፕ ስቱዲዮ ባክግራውንድ ብለን ጀነሬት እናደርገዋለን። እንደዚህ አይነት የሚያምር የሜካፕ ስቱዲዮ ያመጣልናል። 4 አይነት ምርጫ ያመጣልናል። እንደዚህ ያረጋችሁ ኦፊስም ለምሳሌ ኦፊስም ከፈለጋችሁ ኦፊስ ባክግራውንድ ብላችሁ ቴክስት ጽፉለት ጽፋችሁ ጀነሬት ስታደርጉ ያመጣል። እኔ ከዚህ በፊት ያሰራዋቸው እነዚህ እንደምታዩት ይሄውን ጋርደን ብዬ ያመጣልኝ ነው። እንደዚህ 4 እያረገ ምን ፈልጉትን ምጽፉለትን በሙሉ እንደዚህ እያረገ ያመጣል። ይሄ ኦፊስ ስቱዲዮ ነው። ይሄ ኪችንም እንደዛው ኪችን ባክግራውንድ ብዬ ነው እነዚህን 4ቱን ያመጣልኝ። በቃ እናንተ ለሰሩበት ያሰባችሁትን በአጠቃላይ ግልጽ በሆነ ቋንቋ መጻፍ ነው። በጣም ቀላል ነው። ከዛም ከዚህ ውስጥ የወደዳችሁትን ሰሌክት ታረጉና ሴቭ ትሉታላችሁ። ጋላሪ ላይ ሄዶ እንዲቀመጥ ማለት ነው። ለምሳሌ እቺን ሴቭ ብያታለሁ። ከዛም ከዚህ እንወጣና እየሰራ ነው ያለው ቪዲዮ ላይ እንሄዳለን። ሌላ ቪዲዮን ጨምርና እዚህ ጋር ለምሳሌ እቺን ሰላም ቤተሰብ ባክግራውንዱን ለማቀየር በቅድሚያ ያስገባነው ቪዲዮ ወይም ፎቶ ክሊክ እናደርገዋለን። ከዛም ሪሙቭ ቢጂ የሚላለ ሪሙቭ ባክግራውንድ ነውና ያው እንደምታዩት እዚህ ጋር ሪሙቭ ቢጂ የምትለዋን እንነካለን። ከዛም አውት ሪሙቭ እንደዚህ ብላክ ያደርጋዋል ማለት ነው። ከዛ ባዶ ቦታ ላይ ክሊክ እናደርግና ባክግራውንድ የሚለው ጋር እንሄዳለን። ኢሜጅ እንደ አማራጭ ራሱ ባይ ዲፎልት ያስቀመጠልን አለ እዚህ ጋር ባክግራውንዶች። ከዚህ ውስጥ መጠቀም እንችላለን። ነገር ግን ያዘጋጀነውን እዚህ ጋር መተን ለምሳሌ የሜካፕዋን ከዛም ራይቱን አሁን ቪዲዮአችንን እናስጀምራለን። እዩት እንዴት እንደሚያምር። ሌላው ደግሞ ቪዲዮ ኤዲት ስናደርግ እዚህ ጋር ቪዲዮውን ከጨረስን በኋላ ካፕከት የምትለዋ ትመጣለች። እሷን ቆርጠን እናስወጣለን እማንፈልጋት ከሆነ ማለት ነው። ራሷን ክሊክ እናደርጋታለን። ከዛም ዲሌት የሚለው ጋር ሄደን ከዛ የሰራነው ቪዲዮ ላይ ካፕከት የምትለዋ አትመጣም ማለት ነው። እዩት እንዴት እንደሚያምር ስቱዲዮ። እንደዚህ ያደረጋችሁ በምትፈልጉት መስራት ትችላላችሁ እናንተ።
መጨረሻ ላይ ቪዲዮአችንን ስንጨርስ ኤክስፖርት ማድረግ ስላለብን ከላይ ያለችዋን በቀይ ያከበብኩባትን እሷን ነው የምንነካው ጋላሪ ላይ ሄዶ ሴቭ እንዲልልን ማለት ነው። ይሄው አሁን ነካሁት እንደዚህ። ከዛ ደን እንለዋለን። እሺ እንደምታዩት እንደዚህ አይነት ቆንጆ ባክግራውንድ ሰርተናል። እናንተም እንደምትመቻችሁ አድርጋችሁ መጠቀም ትችላላችሁ። ከቪዲዮ ፍጻሜ ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። ሰብስክራይብ ያደረጋችሁትንም አመሰግናለሁ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ እያደረጋችሁ ቤተሰብ እንድንሆን አሁንም በትህትና እጠይቃለሁ።